በጣም በቀላሉ የድሬክ ስታይል ትራክ ማለት ነው። ሰላም ፕሮዲዩሰርስ ኮሚኒቲ እንዴት ናችሁ? እኔ ሊንክስ ነኝ። እንኳን ወደ ሊንክስ BEATZ በሰላም መጣችሁ። ለቻናሉ አዲስ ኖት ሰብስክራይብ ማድረጉትን አይርሱ። ዛሬ እንደሚታወቀው ኤፒሶድ 2 ሚውዚክ ቲዮሪ ሂፕ ሲሪየስ ነው። ዛሬ ስለ ሂፕ ነው የምናወራው። ስለ ሂፕ ስናወራ ደግሞ ሂፕ ላይ ትልቅ ቦታ ያለው አርቲስት ድሬክ ነው። ስለዚህ ዛሬ በድሬክ ስታይል ትራክ ላይ ነው ፍሎ የምናደርገው። አብራችሁን ከቆያችሁ ብዙ ጥቅም ታገኛላችሁ ብለን እናስባለን። ብዙ ትምህርት ታገኛላችሁ። እንደገና ደግሞ አዲሱ ቻሌንጃችንን ተቀላቀሉ። ጎ ሰብስክራይብ ሚ ቻሌንጅ ሰብስክራይብ ስታደርጉ የተለያዩ ሳውንድ ፓኮችን፣ ቪስቲ ፕላጊኖችን እንደገና ደግሞ የተለያዩ ሳውንድ ፓኮች፣ ቪስቲ ፕላጊኖች፣ ኤክስፓንሽን ፓኮችን እንደገና ደግሞ ፕሮጀክት ፋይሎችንም ታገኛላችሁ። ሰብስክራይብ ማድረጋችሁን አትርሱ። የዚህ የኢትዮጵያውያን ፕሮዲዩሰር ኮሚኒቲ አባል ሁኑ። ሰብስክራይብ በማድረግ ሊንክስ BEATZ ይቀጥላል። ያው መጀመሪያ የምናወራው ስለ ድሬክ ስታይል ትራክ ነው። የድሬክ ትራኮች ብዙዎቹ ስሎ ናቸው። እሱም ስሎ ሆኖ ነው የሚዘፍነው። ስለዚህ ቢፒኤሙን ወደ 82 እንወስዳለን። ከ80 እስከ 85 ቢፒኤም ነው የሚሰራው እሱ ዘፈን። ስለዚህ እኛ 82 እኔ 82 አድርጌ ነው የምሰራው። ምን ፈልጋቸው ነገሮች መሰብሰብ እንጀምራለን። ሁለቴ ጂኤምኤስ እንከፍታለን። ቤዝ እና ሃይሊድ እንሰራበት። ሃይሊድ እንጠቀማለን። ሃይሊድ እንሰራለን። እንደገና ደግሞ እስቲ 3 ታይምስ ኦሲ እንክፈት። እስቲ ዛሬ ስቶክ ፕላጊን፣ ስቶክ ሳውንድ ፓክ እንጠቀም። ሁሉንም ከስቶክ ከኤፍኤል ስቱዲዮ ስቶክ ከሆኑ እስቲ ምን ያህል ሙዚቃ ቢውልድ ለማድረግ የተሟላ ነገር አላቸው የሚለውን ለማየት ይጠቅመናል። ጂኤምኤስ ሁለቴ ከፍተናል። 3 ታይምስ ኦሲ ከፍተናል። ከዛላ ፓክስ ድራምስ የኤፍኤል ስቱዲዮ ፓክስ ሌጋሲ፣ ከዛ ድራምስ ቪንቴጅ ላይ ገብተን እቺን ሀያት እንሰዳት፣ እቺን ራይድ እንሰዳት፣ እቺን ክላፕ እቺን ስኔር ብንወስዳት፣ ከዛላ ሂፕ ላይ እንገባና ደግሞ ሂፕ እንደመሆኑ መጠን እቺን ኪክ ብንወስድ፣ እቺን ስናፕ ብንወስድ ይበቃናል። አሁን ሳምፕለር እንዲሌት እናረጋትና ሁሉንም ወደ ሚክሰሩን ከታለን ኮንትሮል ፕላስ ኤል። እሱን ካደረግን በኋላ ጂኤምኤሱን መስራት እንጀምራለን። ቤዝ ነው የምንሰራው። ስለዚህ ባንክ ዩዘር ዲፎልት እንለዋለን። ፓተርኗን እንትን ነው የሚሆነው፣ ቤዝ ነው የሚሆነው። ቮይስ ወደ 8 እንወስደዋለን። ስቴዲየም ወደ 50። የራሳችን ሳውንድ ዲዛይን እያደረግን ነው ማለት ነው። ኦክታቭ -2 እናደርገዋለን። ከቱፉን 40፣ አምፕሊቲዩድ 4.5፣ ሰስቴን 0። ቆንጆ ነው ግን ትንሽ እንቀንሰው። እንትን ቆንጆ ነው። ፒያኖ ሮል ላይ እንገባለን። ሎዮን ኪዎችን የምንጫወተው። ስለዚህ እዚህ ጋር ብንጀምርስ ጂ፣ ከዛ ዲ፣ ከዛ ኢ፣ ከዛ ሲ። በጣም ደስ ይላል። ፓተርንቱ ላይ እንገባለን። ሃይሊድ ነው የምንሰራው። ሃይሊድ የምንሰራውን በጂኤምኤስ ነው። ባንክ ዩዘር ዲፎልት። ሃይሊዱንም ራሳችን የምንሰራው። ቮይስ ወደ 8፣ ስቴሪዮ 100፣ ኦክቴቭን አንነካው። ከቱፍን ሳንነካው ሪዞናንስን 60፣ አምፕሊቲዩድን ትንሽ 1.7፣ ሰስቴን እንደሆነ ይሁን እዛው። ከዛ በኋላ ሬንጅ ቱል ላይ ገብተን ፖርታን እናበራትና ስላይዱን ግማሽ ድረስ እንጨምረዋለን። ታይም ሺፍትን ደግሞ ሩብ ድረስ እንደዚህ
ይሄ የምናደርግበት ምክንያት ኮዱን ሌየር አድርገን ከዚህኛው ወደዚህኛው ስንሄድ ያለው ድምጽ ስላይድ እንዲያደርግ ዋ ብለው ዋ እንዲል እሱን ልዩነቱን አሳያችኋለሁ። እንዴት መሰላችሁ ልዩነቱ የሚመጣው የቀደሙን ቤዙን ነው የምንጠቀመው። ቀደም ለቤዝ የተጠቀምነው ጂ ዲ ከዛ ላይ ኢ ከዛ እዚህ ጋር ሲ ከዛ ሌየር እናደርገዋለን። ይሄ ከዛ ኮንትሮል ፕላስ ሲ ቪ shift ወደ ጎን ኮንትሮል ፕላስ አፕ አሮ እንደዚህ ይሆናል። ስሙት ከዛ አፕ ይሆናል። ይሄ ነገር የሚመጣው ይሄ እሺ አሁን እናጥፋውና ፖርታን አጥፍተናታ እንስማ። ፉል ፖርታ ላይ ነው የነበረው። ይሄ የሆነ ዊርድ ይሆናል። ይሄ ሲበራ ደግሞ ስሙታ። ይሄ የጄሚስ አንዱ ትሪክ ነው። እሺ አሁን ወደ ቢቱ እንገባለን። ሃይ ሃቱን እንደዚህ እናደርገዋለን ሙሉ። ከዛ በኋላ ራይዷ እንደዚህ ክላፑን ሬድ ዶቶቹ ላይ ብቻ ስድስተኛ ፓተርን ላይ ደርሰናል። ስኔሩን እንደዚህ ብናደርገው አሪፍ ነው። ኪኩን ግን ቱን እናደርገዋለን። ፒቹን ወደ 17 ሴንት ብንወስደው ዳርክ ይሆናል። እንደዚህ ይሆናል። ከዛ እዚህና እዚህ ጋር ሂፕ ሆፕ እንደሆነ የምናውቀው ቢቱን ስንሰማው ነው። የድሬክ ስታይል ትራክ እንደመሆኑ መጠን ከዛ ስናፕ እንጠቀማለን። ፓተርን 8 3 ታይምስ ኦሲ ባለፈው ጂኤምኤስ ብቻ ነው በጂኤምኤስ ብቻ ነው ሳውንድ ዲዛይኒንግ ያየነው። ዛሬ ደግሞ 3 ታይምስ ኦሲን እንዴት ተጠቅመን ሳውንድ ዲዛይን እንደምናደርግ ነው ማሳያችሁ። እንዴት መሰላችሁ? ሰርድ ፓርቲ ፕላጊኖች የሚባሉ ነገሮች አሉ። አሁን ለምሳሌ ሲረም ዱን የሚባል አለ፣ አይረን የሚባል አለ፣ ብዙ አይነት አሉ። ስፓየር የሚባል አለ፣ ሲሌንት የሚባል አለ። እነዚህን እንጠቀማለን ብዙ ጊዜ። በተለይ ደግሞ ኢዲኤም ላይ ነው ብዙ እነሱ የምንጠቀመው። ወይ ደግሞ ጉድ ትራክ የሚባል አለ የሂፕ ሆፕ ሲንቶች ያሉበት። እነዛን ከምንጠቀም በራሳችን ሳውንድ ዲዛይን አድርገን እዛ እንትን ላይ ፕላጊን ላይ የምንሰማውን ድምጽ እዚህ ጋር ማምጣት እንችላለን። እንዴት መሰላችሁ የምናመጣው? አሁን እዚህ ላይ ላሳያችሁ በቀላሉ። ዌቭ ፎርሜሽኑ ወደ ኤን ነገሩን ቀይረዋለን። ኮርሱን ወደ 12 ብንወስደው ኦስሌተር ዋና ቱን 0 ብናረገው ከዛ ላሬንጅ ቱን ላይ ገብተን ፊልተርን ግማሽ ድረስ ብንቀንሰው እንደዚህ ነገር ይመጣል። ሶፍት ፓድ ሆነ ማለት ነው በጣም በቀላሉ። ከዛ ፒያኖ ሮል ላይ ገብተን ሃይ የሆኑ ኪዎችን ስለምንጫወት እንደዚህ ነገር እንደዚህ እቺን ቤዝ ብንወስዳት ከዛ ሲ ከዛ ኤፍ ብንል ከዛ ላ ጂ ብንል እቺ የሆነች ሶፍት ፓድ ነገር ትመጣለች። ከዛ ሶፍት ፓድ አሁን በደንብ አልመጣም። ኢፌክት እንጨምራለን። ብዙዎቹ ፕላጊኖች የራሳቸው ኢፌክት አላቸው። ኢፌክት ይጨመርባቸዋል። ተቀርተው ገብተው ነው እንደዛ ነው የሚሆኑት። እኛም ኢፌክት እንጨምራለን ማለት ነው። ከዛ በፊት ግን ፕሌሊስት ላይ እንደረደራለን። ከአንድ ቁጥር ነው የምንጀምረው ነው። ከዚህ ብንጀምር 1 2 3 4 1 2 ከዛ ላይ እንመለሳለን 1 2 3 4 ከዛ ላይ 1 2 ከዛችን እንወስዳለን። ከዛ ላይ ክላፓን ከዛ ላይ ቤዟን በጣም በቀላሉ ነው ይሰራል። በጣም በቀላሉ
እሺ ከዛ ላ እቺ ሶፍት ፓድ መጨረሻ ላይ ሰራናትን እዚህ ጋር እናረጋታለን ከዛ ላ ቤዙን እንወስዳለን ከዛ ላ የሆነች ስናፕ ሰርተናል እሷንም እዚህ ጋር እንከታታለን ከዛ በኋላ ሁሉ ነገር ወደ ሚክሰር ስለከተትን አሁን በቀላሉ ሚክስ ማድረግ እንችላለን ማለት ከዛ በፊት ለቪዲዮ ሴፍቲ መጀመሪያ ፍሩቲ ሶፍት ክሊፐር ፍሩቲ ሶፍት ክሊፐር እንጠቀማለን እንደዚህ ብናደርገው አሪፍ ነው ሶፍት ክሊፐር በጣም አሪፍ የሆነ እንትን ነው ፕላጊን ማነው ኢፌክት ነው እቺን ትንሽ እንቀንሳትና እንትን ሪቨርብ እንጨምርበታለን ሃይከትን ዜሮ እንከተዋለን እንደዚህ ነገር ይሆናል ዲሰንት መሆን አለበት ምጮ የለበትም ስለዚህ ኢፌክቶችን ነው ብዙ ጊዜ የሚጠቀመው ድሬክ 4 ላይ 5 በቃ ስናፕ እና 3 ታይም 3 ላይ ነው የምንጠቀመው እዚህ ላይ የቀደመው ፓድ ላይ ምን እናደርጋለን መሰላችሁ ሪቨርብ እንጨምራለን ሃይከቱ እንደሆነ ሆኖ ይሄን ዜሮ ስንከተው ሶፍት ፓዱ በጣም በቀላሉ መጣ ሪቨርብ ጨመረበት በቃ መጣ እንደዚህ ከዛ ስናፕ 7 ላይ ነው ስናፕ ያለው ሪቨርብ እንጨምርበት በጣም ሾርት ሆነ ስለዚህ ዌትነሱን ብንቀን እንደዚህ ሆነ ረዘም ትንሽ ይላል ትንሽ ያረዝመዋል ሪቨርብ ሲያደርገው እስቲ አሁን ይሰራነው እንስማት በጣም በቀላሉ ማለት ነው በጣም በቀላሉ የድሬክ ስታይል ትራክ ማለት ነው በጣም በቀላሉ ድሬክ ስታይል ትራክ ሰራ ማለት ነው ዛሬ ፕሮግራማችን በዚህ ተጠናቋል በመጨረሻም ማመስገን የምንፈልጋቸውን ሰዎች አመስግነን እንሰናበታችኋለን ይሄን ቪዲዮ ስፖንሰር ያደረጉላችሁ ኢቨንትስ ኦፍ አዲሶች ናቸው ኢቨንትስ ኦፍ አዲሶችን በጣም እናመሰግናቸዋለን ለሰርግ ለልደት ለተለያዩ ፕሮግራሞች ዲኮሮችን በመስራት የተለያዩ ኢቨንቶችን ኦርጋናይዝ በማድረግ ካተሪንግ እና የተለያዩ ከዝግጅት ጋር የተያዙ ነገሮችን በመስራት ይታወቃሉ እነሱን ከልብ እናመሰግናለን በመጨረሻ ደግሞ ሰጀስት ማድረጋችሁ ቻናል አለ ሰጀስት ማድረጋችሁ ቻናል እንግዲህ ኢዱ ኢንተርቴይንመንት ይላል የተለያዩ መዝናኛ እንትኖችን የሚያቀርብ ቻናል ነው በጣም መበረታታት ያለባት ልጅ ናት በጣም ጎበዝ ናት እንደኛ ቋንቋም በተጨማሪ ታስተምራለች የተለያዩ ሪአክሽን ቪዲዮዎችንም ትሰራለች የተለያዩ ሙዚቃዎች ላይ የሷንም ቻናል ላይክ ሰብስክራይብ እንደገና ደግሞ የደውል ምልክቷን በመጫን የሷም ቻናል ቤተሰብ ይሁኑ ላለው እስከ ቀጣዩ ቪዲዮ እስከገናኝ ድረስ ሰላም ሁኑ ኢትዮጵያን ኢንተርቴይንመንት አውት